ሰላም የዩቲዩብ ቤተሰቦች እንኳን ወደ ቻናላችን በሰላም መጣችሁ። ዛሬም እንደተለመደው እንግሊሽ ፉል ኮርስ ፎር ቢግነርስ ብለን በጀመርነው ሙሉ የእንግሊዘኛ ትምህርት መሰረት ሁለተኛውን ክፍል ይዤላችሁ መጥቻለሁ። የመጀመሪያውን ክፍል ባለፈው ቫውል ኤንድ ኮንሶናንት ብለን መልቀቃችን ይታወሳል። ዛሬ ደግሞ ከኋላይ እንደምታዩት አንድ ረዘም ያለ ታይትል አለ። ሪዲንግ ኤንድ ራይቲንግ አምሃሪክ ወርድስ ዩዚንግ እንግሊሽ አልፋቤት ይሰኛል። ሪዲንግ ኤንድ ራይቲንግ አምሃሪክ ወርድስ ዩዚንግ እንግሊሽ አልፋቤት፣ ስለ ታይትሉ እመለስበታለሁ። ባለፈው በለቀቅነው ቪዲዮ ላይ ስለ እንግሊሽ አልፋቤት በሰፊው አይተናል። እንግሊዘኛ ላይ 26 ፊደል እንደሚገኙ፣ ከኤ እስከ ዜድ ያሉትን በካፒታልና በስሞል ሌተር መጻፍ እንደሚችሉም አይተናል። ከዛ ባለፈ ደግሞ ከ26ቱ ሌተሮች ውስጥ የትኞቹ ኮንሶናንት ናቸው፣ የትኞቹ ቫውል ናቸው የሚሉትን ለመለየት ሞክረናል። የትምህርቱ መጨረሻ አካባቢ ስንደርስ የቫውልና የኮንሶናንት ዋነኛ ጥቅማቸው ምን እንደሆኑም ለማየት ሞክረናል። ቫውልና ኮንሶናንት ዋነኛ ጥቅማቸው መሰረታዊ የማንበብ ክህሎታችሁን ለማሳደግ ነው የሚያስፈልጓችሁ። ቫውል በአማርኛ እንዳልናቸው አናባቢ ተብለው ይጠራሉ። ኮንሶናንት ደግሞ ተነባቢ ተብለው ነው የሚጠሩት። ስለዚህ የአማርኛ ስማቸው ክሊርሊ እንደሚነግረን ቫውሎች ስራቸው ምንድነው? ማናበብ ነው። ምኖችን ነው የሚያናብቡት? ኮንሶናንቶችን። ኮንሶናንት በአማርኛ ተነባቢ ናቸው። ስለዚህ ተነባቢ ይቀመጣል፣ አናባቢ ደግሞ አጠገቡ የሆነ ያናብበዋል ማለት ነው። እሱን ላስት ታይም በሰፊው አይተናል። እዚህ ጋር በሚመጣው ዩቲዩብ ካርድ ክሊክ ብታደርጉት ወደ ክፍል አንድ ይወስዳችኋል። እሱን መከታተል ትችላላችሁ። በመሆኑም ክፍል አንድን የተከታተላችሁ ተማሪዎች በሙሉ ቫውልና ኮንሶናንቱን ለይታችሁ አውቃችኋል ብዬ ተስፋ አደርጋለሁ። ያ ደግሞ ብቻውን በቂ አይደለም። ቫውልና ኮንሶናንትን መለየት ብቻውን ትርጉም አልባ ነው የሚሆነው። ምክንያቱም እሱን ከለያችሁ በኋላ ማድረግ ያለባችሁ ምንድን ነው? እንዴት አድርጌ ቃላቶችን ማንበብ እችላለሁ? ቫውሎች አምስት ቫውል እንዳሉ አይተናል። እነዛ ቫውሎች በተለያየ ቃላት ላይ በሚመጡ ጊዜ ምን አይነት ድምፅ ይሰጣሉ የሚሉትን ነገር ካላወቃችሁ ቫውልና ኮንሶናንቶችን ብቻቸውን ለመለየት ደግሞ ትርጉም አልባ ይሆንባችኋል ማለት ነው። በመሆኑም መሰረታዊ የማንበብ ክህሎታችሁን እንድታሳድጉ በሁለት ክፍል ከፍለን የምናየው ይሆናል። ዋይት ቦርዱ ላይ እየጻፍኩኝ ለማየት እንሞክር። የመጀመሪያው ዛሬ ይዤላችሁ የመጣሁት ትምህርት ሲሆን ሪዲንግ ኦር ራይቲንግ አምሃሪክ ወርድስ ብዬ መቀጠል እችላለሁ። ላሳጥረው ብዬ ነው፣ እመለስበታለሁ። ሁለት ሪዲንግ ኤንድ ራይቲንግ እንግሊሽ ወርድስ። ሁለቱ በጣም የተለያዩ ነገሮች ናቸው። ለዛም ነው ከፋፍለን እንድናይ የፈለግኩትኝ። መሰረታዊ የማንበብ ክህሎታችሁን እንድታሳድጉ የአማርኛ ሆሄያትን በእንግሊዘኛ እንዴት መጻፍ እንደምትችሉ ተብሎ መንገድ ላይ የሚሸጡ መጽሐፎችን ካያችሁ፣ ለምሳሌ ከለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ብሎ ከሀስ ከፐ እንደዚህ የአማርኛ ሆሄያቶቹን ይዘረዝርላችኋል። ለም ለመጻፍ ስትፈልጉ ኤልኢን ተጠቀሙ ይላችኋል። ሉን ለመጻፍ ስትፈልጉ ኤልዩን ተጠቀሙ ይላችኋል። እዚህ ጋር ስትደርሱ ደግሞ ኤል አይ እያለ ይሄዳል። ይሄ ነገር አይታችኋታል ብዬ ተስፋ አደርጋለሁ። ልክ አይደለም ማለት አይደለም። ይሄ የሚሰራው ግን መቼ ነው? ይሄንን ኮንሰፕት ይዛችሁ መታችሁ የእንግሊዘኛውን ከት ተብላ የምትጻፍ ቃል እንዳለች ታውቃላችሁ። ከት መቁረጥ ማለት ነው። ይሄንን ጻፉ ስትባሉ ምንድን ነው የምታደርጉት? አንዳንዶቹ ተማሪዎች ከ፣ ኩ፣ ኪ የሚለውን ከዚች ጋር ኬኢ ነች። ስለዚህ ኬኢ ብሎ ይጀምራል። ከዛ ደግሞ ቲን ይፈልግና እዛች ጋር ቲ ስለ ከት እንደዚህ ነው የሚጻፈው ብሎ የሚጽፍ ተማሪ ይኖራል ማለት ነው። ይሄ ደግሞ ኮምፕሊት ልክ አይደለም። ይሄ አፕላይ የሚደረጉ መቼ ነው የሚለውን ማወቅ አለባችሁ። ለዛም ነው አንድ ሁለት ብዬ እዚች ጋር አምሃሪክ ወርድ እና እንግሊሽ ወርድ ብዬ የከፈልኩላችሁ። ወደ እሱኛው አሁን እመጣለሁ። ኦኬ፣ እንደምታዩት ሪዲንግ ኤንድ ራይቲንግ አምሃሪክ ወርድስ ይላል የመጀመሪያው። ሁለተኛው ደግሞ ሪዲንግ ኤንድ ራይቲንግ ኢንግሊሽ ወርድስ። ስለዚህ ሁለቱ በጣም ኮምፕሊትሊ የተለያዩ ነገሮች ናቸው። መጀመሪያ ላይ ሪድ እና ራይት ለማድረግ የምንሞክረው ነገር ምንድን ነው? አምሃሪክ ወርድስ በአማርኛ የተጻፉ ቃላቶችን ነው። ሁለተኛው ደግሞ የምናየው የዛሬው ትምህርታችን አይደለም፣ ይሄ በቀጣይ የምንመጣበት ነው። ሪዲንግ ኤንድ ራይቲንግ ኢንግሊሽ ወርድስ። ስለዚህ ሁለቱን እዚህ ጋር በአንድ ኤግዛምፕል ልስጣችሁና አላማውን ለመረዳት ይረዳችኋል። ለምሳሌ አንድ አምሃሪክ ወርድ የሆነ ለምሳሌ ስማችን፣ ለምሳሌ የእኔ ስም ማን ነው? ምንተ ስኖት ይሰኛል። ስሜ ማን ነው? ምንተ ስኖት። ይሄ
አማሪክ ወርድ ነው አይደለ? ስለዚህ አማሪክ ወርድን እንዴት read እንዴት write እናደርጋለን? ምንን በመጠቀም? English alphabet ከኤስ ከዜድ ያሉትን የእንግሊሽ አልፋቤት በመጠቀም እንዴት አማሪክ ወርዶችን እንጽፋለን የሚለውን የዛሬው ትምህርታችን ነው። ስለዚህ ይሄን ለማጻፍ ምን አደርጋለሁ? እንደዚህ አድርጌ ጽፋለሁ። ታያችኋል? ቀደም መንገድ ላይ የሚሸጡ መጻፎች ያልኳችሁ ለ ሉ ሊ ላ ሌ ል ሎ እያሉ የእንግሊዝ የአማርኛ ሆሄያትን በቮል እየተኩ የሚያስቀምጡላችሁ አሉ አይደለ? እነሱን በመጠቀም መስራት ትችላላችሁ። እነዚህ መጻፎች ላይ ስትሄዱ ተን ለምሳሌ እቺን ተን ለመጻፍ ስትፈልጉ እዚች ጋር ቲኢ ነች አይደል? እዛ ጋርም ብትሄዱ ቲኢ ብሎ ያስቀምጥላችኋል። ጥሩ ነው፣ ይሰራል። እነዛም ይሰሩት ለመቼ ነው ማለት ነው? አማርኛ የሆኑ ቃላቶችን ለመጻፍ ይሆናቸዋል። የማይሆነው ግን መቼ ነው? የእንግሊዘኛ ቃላቶችን ለመጻፍ ግን አይሰሩም። ይሄ ሌላ ህግ አለ፣ እሱን ለወደፊት እናየዋለን። ለምሳሌ ካት ብላችሁ ለመጻፍ ስትፈልጉ ምጽፉት እንደዚህ ሆኖ ሳለ ካት የሚጻፈው እንደዚህ ነው አይደል? ነገር ግን እዛ መጻፍ ላይ ሄዳችሁ ብታዩ ካ ለመጻፍ ስትፈልጉ እዛች ጋር ኬኤ ብሎ ነው የሚጽፍላችሁ። ካ ለመጻፍ ኬኤ ተጠቀም ይላችኋል። ስለዚህ በሲኤ ቦታ ኬኤቲ አድርጋችሁ መጻፍ አትችሉ። ስለዚህ መረዳት ያለባችሁ ምንድነው? ያ ልክ አይደለም ይያልኩኝ አይደለም። እዛች ጋር እዛ መጻፍ ላይ ግን የአማርኛ ሆሄያትን የጻፈላችሁ ለመች እንድትጠቀሙት ነው? የአማርኛ ቃላቶችን እንድትጽፉበት ነው። የአማርኛ ቃላቶች ማለት ለምሳሌ ስማችንን ለመጻፍ በመንሞክር ጊዜ፣ ከዛ ባለፈ ደግሞ ቴክስት ስትጻጻፉ ቴሌግራም ላይ ሊሆን ይችላል፣ ፌስቡክ ላይ ሊሆን ይችላል፣ ሶሻል ሚዲያ ላይ ቴክስት ስትጻጻፉ የምትጽፉት አማርኛ ነው። የምትጠቀሙት ግን ምንድነው? ከኤስ ከዜድ የእንግሊሽ አልፋቤቶችን ነው የምትጠቀሙት አይደለ? ስለዚህ እነሱም አማሪክ ወርድ ናቸው። የምትጠቀሙት ግን የእንግሊሽ አልፋቤት ነው። ስለዚህ ያ እዛች ጋር ሆሄያቱን የተቀመጠላችሁ ነገሮች ይጠቅማሉ ማለት ነው። ስለዚህ የዛሬው ኮንሰርናችን ምንድነው? reading and writing አማሪክ ወርድስ ሲሆን ይሄኛውን የእንግሊዘኛውን ለወደፊት እንመጣበታለን። በጣም አስፈላጊ ነው ሁለተኛው፣ እሱ ላይ እንደርስበታለን። ዛሬ ግን መሰረታዊ የአማርኛ ከሀስከፐ ያሉትን ፊደላት እንዴት በእንግሊዘኛ መጻፍ እንችላለን የሚለውን እምናየው ይሆናል። ስካውንስ እና የነበረው ለዚህ ትምህርት መግቢያም ይሆነን ነው። ወደ ዛሬው ትምህርት ገና አልገባንም። መጀመሪያ ላይ ታይትሉ ምን ለማለት ፈልጎ ነው የሚለውን በደንብ ኤክስፕሌን አድርግላችሁ። ከዛ በማስከተል ደግሞ የዛሬው ትምህርት ምንድነው ቤኔፊቱ፣ የዛሬው ትምህርት በመማራችሁ ምን ትጠቀማላችሁ የሚለውን ለማየት እንሞክራለን። reading and writing amharic words using english alphabet ምን ለማለት ተፈልጎ ነው? reading and writing ላይ የመጀመሪያው ሁለት ፊደላቶች የመጀመሪያው ሁለት ቃላቶች reading and writing ማለት ማንበብና መጻፍ ማለት ነው አይደለ? read ማንበብ ነው፣ write ደግሞ መጻፍ። reading and writing amharic words ምንድነው መታነቡት? ምንድነው መጽፉት? አማሪክ ወርዶችን ነው። የአማርኛ ቃላቶችን ምን በመጠቀም? using english alphabet እንግሊዘኛ አልፋቤትን። እንግሊዘኛ አልፋቤት ማለት እንደማን ናቸው? ከኤ እስከ ዜድ ያሉት ማለት ናቸው። ስለዚህ ከኤ እስከ ዜድ ያሉትን በመጠቀም እንዴት አድርጌ የአማርኛ ቃላቶችን እጽፋለሁ? እንዴት አድርጌ የአማርኛ ቃላቶችን አነባለሁ? እነዚህ አማሪክ ወርድ የሚባሉት እነማን ናቸው? For example, it helps us to write and read Ethiopian names. ኢትዮጵያዊ የሆኑ ስሞችን ለመጻፍና ለማንበብ በጣም ይጠቅማቸዋል። በጣም ብዙ ሰዎች ስሞችን በትክክለኛ ቫውልና ኮንሶናንት መግለጽ ይቸገራሉ። ለምሳሌ በቀላሉ ስልካችን ለሄደን ኮንታክት ውስጥ ብንገባ ብዙ ስሞችን በእንግሊዘኛ ጽፈናል አይደለ? እዛ ጋር የተጻፉት ኢትዮጵያዊ ስሞች ናቸው፣ በሌላ ኬስ አማሪክ ወርድ ናቸው። የጻፍነው ደግሞ ምንን በመጠቀም ነው? እንግሊሽ አልፋቤትን በመጠቀም ነው አይደለ? ስለዚህ ምን ያህሎቻችን ስሞችን በስርዓት መጻፍ እንችላለን የሚለውን እስቲ ለራሳችንም መገምገሚያ ይሆናል የዛሬው ትምህርት። ሌላኛው ደግሞ any amharic text የምንለው ለምሳሌ ቴሌግራም ላይ የምጽፉት ሊሆን ይችላል፣ ኤፍቢ ላይ ሊሆን ይችላል፣ ማንኛውም ሶሻል ሚዲያ ላይ የምጽፉት ነገር ምንድነው? የምጽፉት ተመሳሳይ አማርኛ ቃላቶችን ነው፣ አማሪክ ወርዶችን ነው። ምንም በመጠቀም ነው የምጽፉት? እንግሊሽ አልፋቤትን ነው። ስለዚህ ምን ያህሎቻችን ለምሳሌ ቴሌግራም ላይ አንዳንዶቹ የሚጽፉት ጽሁፍ አይነበብም አይደለ? ያ የሆነበት ምክንያት ምንድነው? በስትክክል እንግሊሽ አልፋቤቶችን ተጠቅመው
ትክክለኛ ቫውልና ትክክለኛ ኮንሶናንትን ተጠቅመው መጻፍ ስላልቻሉ ነው። ስለዚህ የዛሬው ትምህርታችን ባጭሩ ጥቅሙ ይሄንን ይመስላል። ስለዚህ የዛሬውን ትምህርት ከተማርን በኋላ ስሞችን በስርዓት መጻፍ መቻል አለባችሁ በእንግሊዘኛ። ማንኛውም ደግሞ አማርኛ ቃላቶችን በእንግሊዘኛ በስርዓት መጻፍ መቻል አለባችሁ። ዛሬ ለነማር ወዳሰብነው ወደ ዋናው ትምህርታችን መተናል። እዚህ ጋር እንደምታዩት በዚህ በኩል የእንግሊዘኛ ፊደላት ይገኛሉ። በዚህ በኩል ደግሞ ከሃ እስከ ረ የአማርኛ ፊደላት ተጽፈው ይገኛሉ። ከቀጥሎ ያሉትንም ደግሞ ይሄንን ያጠፋን በቀጣይ እንቀጥላለን። ዋናው አላማችን ምንድነው? እነዚህን የእንግሊዘኛ አልፋቤት በመጠቀም እነዚህን የአማርኛ ሆሄያት እንዴት አድርገን ሪፕረዘንት እናደርጋለን? ሃ እንዴት ከዚህ ውስጥ ከእንግሊሽ አልፋቤት ውስጥ የትኛውን ሌተር በመጠቀም እንዴት ሪፕረዘንት ትደረጋለች? ሚ ከእንግሊሽ አልፋቤት ውስጥ የትኛውን ሌተር በመጠቀም ሪፕረዘንት ትደረጋለች የሚሉትን እምና ይሆናል። ይሄንን በማወቃችሁ ምን ትጠቀማላችሁ? ማንኛውንም የአማርኛ ፊደላት በስርዓት መጻፍ ትችላላችሁ። እዚህ ጋር የምጽፍላችሁ ነገር ምንድነው? ቀደም እንዳልኳችሁ መንገድ ላይ የምታያቸው መጻፎች ላይ የምታገኙአቸው ነገሮች ነው እዚህ ጋር ማስቀምጥላችሁ። ደግሜ የምነግራችሁ ግን ይሄንን ቴክኒክ የእንግሊዘኛ ቃላቶችን ለመጻፍ እንዳትጠቀሙ። ይሄንን የምትጠቀሙት መቼ ነው? የኢትዮጵያዊ ስሞችን ለመጻፍ እና ደግሞ ማንኛውንም አማርኛ ወርድ ቴክስት በምትጻጻፉ ጊዜ፣ ማንኛውንም የአማርኛ ቴክስት በእንግሊዘኛ ፊደላት በምትጽፉ ጊዜ እሱን ቴክኒክ ለመጻፍ ይጠቅማችኋል። ከዛ ውጪ ግን ለሌላ ነገር እንዳትጠቀሙበት። በዚህ በኩል የጻፍኳቸው ምንድናቸው? English letters። በዚህ በኩል ደግሞ አማርኛ ስለዚህ አሁን እንጀምራለን። ከዚህ ውስጥ ባለፈው በክፍል 1 ላይ እንደነገርኳችሁ ከ26ቱ ሌተሮች ውስጥ አምስቱ ቫውል ናቸው ብለናል አይደለ? አምስቱ ቫውሎች እነማን ናቸው? ኤ ኢ አይ ኦ እና የመጨረሻው ማን ነች? ዩ። እነዚህ አምስቱ ያከበብኩባቸው እንደምታዩት እዚህ ጋር እነዚህ አምስቱ ያከበብኩባቸው ምን ይባላሉ? ቫውል ይባላሉ አይደለ? ቫውሎች ስራቸው ደግሞ ምንድነው? ማናበብ። የአማርኛ ስማቸው ምንድነው? አናባቢ ነው ምንላቸው አይደለም? የተቀሩትን ያልተከበቡባቸውን ኮንሶናንቶቹን ማናበብ ነው ስራቸው ማለት ነው። እንዴት ያናበባሉ የሚሉትን እዚህ ጋር እያንዳንዱ የአማርኛ ፊደላት በቫውልና በኮንሶናንት በምንገልጽ ጊዜ ተረዱታላችሁ። ኦኬ፣ ሃን ለመጻፍ መጀመሪያ ሃን ለመጻፍ ከዚህ ውስጥ የምትጠቀሙትን ኮንሶናንት መለየት አለባችሁ። ሃን የሚገልጽልኝ ኮንሶናንት ማን ነው? ኤች ነው። በኤች ነው። በኤል በፒ በቲ መግለጽ አልችልም። ሃን በኤች ነው የምገልጸው። ስለዚህ እዚች ጋር ምን አመጣሉ? ኤች ይላሉ አይደለ? ኤች ብቻዋን ደግሞ ሃ ማለት ትችላለች? ኤች ምንድነች? ከነዚህ ውስጥ ኮንሶናንት ነች አይደለ? ኮንሶናንት ተነባቢ ነች። ስለዚህ አናባቢ ትፈልጋለች። ሃ የሚል ድምጽ ለመስጠት ከአምስቱ አናባቢዎች አንደኛውን ትወስዳለች። ማን ነች እሷ? ኤን ትወስዳለች። አያችሁ? ኤን ስታገኝ ኤች ሃ የሚል ድምጽ ሰጠችን ማለት ነው። ኃይሌ ብዬ ለመጻፍ ስፈልግ ለምሳሌ ኤች ኤ ብዬ ነው የሚጀምረው አይደል? ሃ ኃይሌ፣ ከዛ እንደዚህ ብዬ ቀጥላለሁ። ስለዚህ ለዚህ ነው የአማርኛ ስሞችን ለመጻፍ ይህን ቴክኒክ ትጠቀማላችሁ እምላችሁ። በማስከተል ደግሞ አሁንም ኮንሶናንቷ አትቀየርም፣ ኤች ነች። የሃ ቤቶችን ለመግለጽ የምንጠቀማት ኮንሶናንት ኤች ነች። ቫውሎቹ ነው የሚለያዩት። ቫውሎቹ ምንድን ነው? ማናበብ ነው ስራቸው። ከሃ ወደ ሁ የምታመጣልን ቫውል ማነች? የምታናበብልን ዩ የምትባለው ነች አይደለም? ዩ። ሂ ለማለት ስፈልግ ኮንሶናንቴ የራሷ ኤች ነች፣ አትቀየርም። አይ የምትባለዋን ቫውል እጠቀማለሁ። በማስከተል የዚህ ሃ እና የዚህ ሃ ድምጻቸው ተመሳሳይ ነው አይደለ? ስለዚህ የሚጠቀሙት ቫውል ተመሳሳይ ይሆናል ማለት ነው። ሄ በምል ጊዜ ደግሞ ኤች ኢ ነው የማደርገው። ሄ ብዬ በምጽፍ ጊዜ ኤች ኢ። ይሄን ተጠቀሙት። ይሄ ማለት ግን ሌሎች አማራጮች የሉም ማለት አይደለም። አብዛኛውን ጊዜ የሚሰሩት እነዚህ ስለሆኑ ነው። ለምሳሌ አንዳንዱ ሄ ለማለት ኤች አይ ኢ ሊጠቀም ይችላል። እናንተ ግን ይሄን ተጠቀሙ፣ ኤች ኢን ተጠቀሙ። ለወደፊት እውቀታችሁ እየዳበረ ሲሄድ የትኛው መጠቀም እንዳለባችሁ መለየት ትጀምራላችሁ። ለአሁኑ ግን ትምህርቱም ለጀማሪዎች ስለሆነ እየተሰጠ ያለው ይሄኛውን እንድትጠቀሙት ነው የምመክራችሁ። ህ ለማለት ስፈልግ ብቻዋን ነው የምጠቀማት። ህ ቫውል አትፈልግም።
በስድስተኛ ፊደላት ላይ ያሉት ምን ይባላሉ በአማርኛ? ሳድስ። ካልሳሳትኩኝ ሳድስ ይባላሉ አይደለ? እነዚህ ሳድስ ፊደላት ምን አይፈልጉም? ቫውል አይፈልጉም። አንዳንዴ ደግሞ ግን ሁሌ አይደለም አይን የሚወስዱበት ጊዜ አለ። ይቺን ብቻ ታሳብ ያደርጉልኝ። አንዳንዴ አይን ይወስዳሉ። ለምሳሌ የኔ ስም ቀድም ስጽፍ ማን ነው ያልኩትኝ? ስሜ ማን ነው? ምን ተስኑት አይደለ? ም ምንድን ሳድስ ነች? ህ ጋር የምትገኝ ነች። እያያችኋት ነው? ምን ምን ለመጻፍ ኤም አይ ብዬ ጀምሬያለሁ። አንዳንዴ አይን ትወስዳለች ማለት ነው። እዚህ ጋር ሳድሶች አይንም የማልወስድበት ጊዜ አለ። ምን ተስኖት ስል ስ ጋር ስደርስ ስም እንደምታያዘች እች ጋር ሳድስ ነች አይደለ? ስን ስጽፍ ግን ምንድን ያልኩትኝ? ስኖት። ከኤስ ቀጥሎ ምንም አይነት ቫውል አልተጠቀምኩኝም። ስለዚህ መጀመሪያ እነዚህን ከጻፍኩም በኋላ ስሞችን መጨረሻ ላይ ደግሞ እየጻፍን ለማየት እንሞክራለን። በዚህ መልኩ ትጽፋላችሁ። ፋይናሊ ደግሞ ሆ የምትለዋን ኤች የምትለዋ ኮንሶናንት ሀቤት እስካለች ድረስ አትቀርም አይደለ? የሚቀያየሩት ነማ ናቸው? ቫውሎቹ ናቸው። የቀረችን ቫውል ኦነች። ኦን እጠቀማለሁ። በዚህ መልኩ መጠቀም ትችላላችሁ ማለት ነው። ወደ ለ ስንሄድ ለን ለመጻፍ የምፈልጋት ተነባቢ ፊደል ወይ ደግሞ ኮንሶናንት ማነች? ኤል ነች። ኤልን ይዝና ኢ ይጠቀማሉ። እዚች ጋር አንድ ኤክሴፕሽን አለች። እዚህ ጋር ኤ ተጠቅመን ለምን እዚህ ጋር ኢ ተጠቀምን የሚል ነገር ሊመጣ ይችላል። ሀ ስል ግን ድምጿ ምንድን ነው? አ የሚል ድምፅ ነው ያላት አይደለ? ይቺ ለ ነው ያለችው አይደለ? ላ አንላትም። ስለዚህ እዚህኛው መደዳ ላይ ብቻ ነው የመጀመሪያው ኤ የምትሆኑ። ከዚህ በኋላ ከመጀምሮ ኢ ነው የምትጠቀሙት። የመጀመሪያዎቹ ለመግለጽ ኢ የምትለዋን ቫውል ነው እየተጠቀማችሁ የምትወርዱት። ስለዚህ ኤል ኢ ላለው በማስከተል ተመሳሳይ ናቸው። የማትቀየረው ማነች? ኮንሶናንታችን ኤል ነች ሁሉም ጋር አይደለ? ዩ ነው ወስዳለው። ኤል አለች አሁንም ይቺ ነው ወስዳለው። ኤል ኤ ኤል ኢ ኤል ብቻዋን ኤል ኦ። ከዛ መጨረሻ ላይ እንደምታያችሁ ጋር ሏ የምትላለች። እነዚህ ጥግ ላይ የምታያቸው ሏ፣ ኋ፣ ሟ፣ ሷ፣ ሯ የሚሉትን እንዴት አድርገን መግለጽ እንችላለን? ለምሳሌ ቋንቋ የሚል የአማርኛ ፊደል አለ አይደለ? ይህንን በእንግሊዘኛ እንዴት አድርጌ ይጽፈዋሉ? ቋ የምትገኘው እዚችኛዋ መደዳ ላይ ነው አይደለ? ሏ፣ ሖ፣ ሟ፣ ሷ፣ ሯ የሚሉት ጋር ነው የምትገኘው። ስለዚህ ቋንቋን ለመጻፍ ቋን በምን አይነት ኮንሶናንትና ቫውል መግለጽ እችላሉ የሚለውን ማወቅ ያስፈልገናል ማለት ነው። ስለዚህ በዚህ በኩል ያሉትን ምን ታደርጋችሁ? ኤል እንዳልኳችሁ አትለቅም አይደለ? ቦታዋን ኤል ኮንሶናንት ቦታዋን አትለቅም። የሚለያዩት ማን ናቸው? ቫውሎች ናቸው። እዚህ ጋር ምንድነው ደብል ቫውል ትጠቀማላችሁ፣ ዩን እና ኤን። ሏ ብዬ ለመጻፍ ስፈልግ ምንድነው የማደርገው? ኤል ዩ ኤ፣ ኤል ዩ ኤ አድርጌ እጠቀማለሁ ማለት ነው ሏ። ሌሎቹም በተመሳሳይ እንመጣባቸዋለን። ሶስተኛው ጋር እንምጣ። ሐመሩ ሃ፣ ሃ ሁ ሂ ሃ ሄ ህ ሆ ኋ። እነዚህ በሙሉ የፊደላት መለየት ነው እንጂ ድምጻቸው ከዚህኛው ጋር ተመሳሳይ ናቸው አይደለ? ስለዚህ የምጠቀመው አሁንም ራሱን ነው ማለት ነው። ሀ ሁ ሂ ሀ እያለ ይቀጥላል። ሁዋን መጨረሻ ላይ ኤች እንዳለች ትሆንና ዩኤ ነው የምወስደው። እያያችሁ ነው፣ ዩኤ ነው ወስዳለሁ። ስቲል ተመሳሳይ ነው። አሁንም እዚች ጋር በተመሳሳይ መልኩ ነው የምንሄደው። ኤም ብዬ እጀምራለሁ። መን ለመግለጽ የምጠቀመው ኮንሶናንት ኤም ነው። ኤም መ ቤቶችን ለመግለጽ የምጠቀምበት ኮንሶናንት ነው። ከዛ በኋላ ምንድነው የማደርገው? ሲምፕል ነው። መ ብዬ ለመጻፍ ኢ ነው ወስዳለው። ሙ ብዬ ለመጻፍ ሙ፣ ሚ፣ ማ፣ ሜ፣ ም። እሺ ሳድሷ ጋር ስደርስ ቫውል አልጠቀምም። ሞ፣ ሟ የምትለዋስ ዩኤ። አንድ ሰው ስለ አንዱ ካስተማራችሁ እናንተ የታችኞቹን ኮንሶናንቱ መለየት ብቻ ነው። ኤምን ለመጻፍ ኤምን ብቻ እንደምትወስድ ማወቅ፣ ሰን ለመጻፍ ኤስን እንደምትጠቀሙ ማወቅ፣ ረን ለመጻፍ አርን እንደምትጠቀሙ ማወቅ፣ ኮንሶናንቱ መለየት ብቻ ነው። ኮንሶናንት ያልኳችሁ እነማን ናቸው? ያልተከበበባቸው ኬ፣ ፒ፣ ኤል፣ ኤች፣ ጂ። እነዚህ ያልተከበበባቸው በሙሉ ኮንሶናንት ናቸው አይደለም? ኮንሶናንቱን ከለያችሁ በኋላ የምትጠቀሙት ቫውል ሁሉም ጋር ተመሳሳይ ይሆናል ማለት ነው። እዚህ ጋር ኢ ተጠቅም ያለው ኢን ታወርዷታላችሁ። ቀጥሎ ኤስ ትመጣለች፣ ዩን ታወርዳላችሁ። ኤስ እያላችሁ መቀጠል ነው። ከባድ ነገር የለውም ማለት ነው። ስለዚህ ኤስ ኤ፣ ኤስ ኢ፣ ኤስ
ከዛ ደግሞ SO ከዛ የመጨረሻው አለ SWA የምትለዋን ድምጽ ለማውጣት UA SWA ስል SUA ብዬ ነው የምጽፈው ማለት ነው። SWA ብዬ ለመጻፍ ስፈልግ ለምሳሌ የምጽፈው እንዴት አድርገው ነው SWA አያችሁ ይችኛዋን መጠቀም አለብኝ ማለት ነው። እሺ ረ ሩ ሪ ራ ሬ ር ሮ ሯ አይደለ? እሺ ጋር አር ኢ ተመሳሳይ ነው አይደል? ረ ብዬ ለመጻፍ ስፈልግ አርንና ኢ የምትባለውን ቮሉም የምጠቀመው ሩ አር ዩ እያለ ይሄኛውን ለእናንተ አሳይመንት ላስቀምጥላችሁ። ቀላል ነው ብዬ ነው የማስበው። ምናልባት ከብዶኛል ብላችሁ የምታስቡ ከሆነ ኮሜንት ሴክሽን ላይ ጻፉልኝ። የማስተምረውም ነገር ክሊር ካልሆነላችሁ ኮሜንት ሴክሽን ላይ አስቀምጡልኝና እያንዳንዱ ነገር ተንትነን የምንጽፍበትን መንገድ እንፈጥራለን ማለት ነው። ስለዚህ ይሄንን ላጥፋና ደግሞ ከረ ቀጥሎ ያሉትን ደግሞ ለማየት እንሞክር። እሺ ወደ ቀጣዮቹ ፕሮሲድ እናድርግ። ከሰ እስከ ቨ እዚህ ጋር ጽፌላችኋለሁ። እነዚህም የቅድሙን ቴክኒክ ነው የሚጠቀሙት። እናንተ ምንድን ነው ማድረግ ያለባችሁ? እነዚህን ታዩና የመጀመሪያዎቹን የትኛውን ኮንሶናንት መጠቀም ይችላሉ? ከዛ ቮወሎቹ በቅድሙ መሰረት አብረው እየተኩ ይሄዳሉ ማለት ነው። ሰ ለመጻፍ ኤስ አደርጋለሁ አይደለ? ቀጥሎ የመጀመሪያውን ለመጠቀም ሰ ለማለት ኢ ነው የምጠቀመው። ኮንሶናንታ ቦታዋን አትለቅም፣ ኤስ ነች። ሱ ለማለት ዩ ነው ወስዳለሁ። ሲ ለማለት ኤስ አይ፣ ሳ ለማለት ኤስ ኤ፣ ሴ ለማለት ኤስ ኢ፣ ሰ ለማለት ሴ፣ ስ ለማለት ኤስን ብቻዋን አደርጋለሁ። ሶ ለማለት ይቺን፣ ሷ ለማለት ስንፈልግ ምንድን ነበር የምናደርገው? ዩ ኤን። አንዴ ልድገምላችሁ። ሰ ለማለት መጀመሪያ የዚህን መደዳ ኮንሶናንት ትለዩልኛላችሁ። ከነዚህ ውስጥ ኤስን ነው መጠቀም ያለብኝ አይደለ? ኮንሶናንት ኤስን ወስዳለሁ። በማስከተል ሰ ለመግለጽ ኢን ነው የምወስደው። ኤስ ሁሉም ጋር አለች። ቀጥሎ ሱ ለማለት ዩ የምትለዋን ቫወል ወስዳለሁ። ሲ ለማለት አይ የምትለዋን ቫወል ወስዳለሁ። ሳ ለማለት ኤ የምትለዋን ቫወል፣ ቀጥሎ ሴ ለማለት ኢ የምትለዋን ቫወል፣ ስ ለማለት ኤስን፣ ሶ ለማለት ኦን፣ ሷ የመጨረሻ። እዚህ ጋር ደግሞ መደዶቹ ምንድን ነው? ዩን እና ኤን ደብል ቫወል አንድ ላይ አድርጋችሁ የምትወስዱት ማና ማንን? ዩ እና ኤን ሁለቱን ተወስዱልኛላችሁ። ወደ ቀጣዩ እንለፍ። ሸ፣ ሹ፣ ሺ የዚህንስ ቤት የምንገልጸው ኮንሶናንት ማን ነው? እዚህ ጋር ቢ ነው፣ ሲ ነው፣ ዲ ነው፣ ኤፍ ነው፣ ኤስ ነው፣ ኤክስ ነው፣ የትኛው ነው? ሸ ብላችሁ ለመጻፍ ሁለት ኮንሶናንቶች ነው አጠገብ ለአጠገብ የምታደርጉት። ሸ ተብሎ ለመጻፍ ኤስ ኤች ለምሳሌ እዚች ጋር የሰ ቤትን ለመጻፍ ኤስ የምትል አንድ ኮንሶናንት ብቻ ነው የወሰድኩት አይደለ? ሸን ለመጻፍ ስፈልግ ግን ኤስ ኤችን ነው። ለምሳሌ ሾላ ብዬ ለመጻፍ ስፈልግ እንደዚህ ነው የምጽፈው። ሾላ አያችሁት? ኤስ ኤችን ነው የምትጠቀመው ማለት ነው። ኤስ ኤችን ነው የምትጠቀሙት ሸ ቤትን ለመግለጽ። ስለዚህ ቫወሎቹ ግን ይለያያሉ አይለያዩ? ስቲል ዘ ሴም። የመጀመሪያውም ላይ ኢ ወሰድኩኝ። ቀጥሎ ኮንሶናንቴን ኤስ ኤችን አልለቅም፣ ዩ አደርጋለሁ። ቀጥሎ አይን ኤስ ኤች አይ ኤስ ኤች ኤ ኤስ ኤች ኢ ኤስ ኤች ሽ ነው አይደለ? ሽ ከሆነ ደግሞ ብቻዋን ተዋታለሁ፣ ምንም አይነት ቮል አልወስድም፣ ራሷ ኮንሶናንቷን ብቻ። ሾ ሿ ስጽፍ ኤስ ኤች ዩ ኤ ሿ ስትሉ ኤስ ኤች እንዳለች ትሆናለች። የመጨረሻዎቹ ዩና ኤ አይቀሩም ማለት ነው። ክሊር ይመስለኛል። የምፈጥነውም ቀላል ብዬ ስላሰብኩኝ ነው። ቀ በምል ጊዜስ የምጠቀማት ኮንሶናንት ማን ነች? ሸን ለመጻፍ የተጠቀምኳትኝ ኮንሶናንት ኤስ እና ኤች ነች አይደለ? ኤስ እና ኤች ነው የተጠቀምኩትኝ። ሰን ለመጻፍ የተጠቀምኩትኝ ኤስን ነው ኮንሶናንት። ስለዚህ የመጀመሪያው ስራችሁ ቀን ለመጻፍ የምጠቀሙት ኮንሶናንት ማን ነው? ቢ ነው፣ ሲ ነው፣ ዲ ነው፣ ኤፍ ነው? እዚህ ጋር ሁለት አማራጮች አሏችሁ። ሁለት አማራጮች ለምሳሌ ሁለት አማራጮች አሏችሁ። ሁለት የኮንሶናንት አማራጮች አሉ። አንደኛው ማን ነው? ኬ ነው። እዚህ ጋር ኬ ይታያችኋል አይደለ? ሁለተኛው ደግሞ ኪው። ኬ እና ኪውን መጠቀም ትችላላችሁ። ኬ ከ ለሚለው የአማርኛ ፊደል ይቀርባል። ነገር ግን እሱንም በቀ ቦታ መጠቀም ትችላላችሁ። ምክንያቱም ለምሳሌ ቃላብ የሚል ስም አለ አይደለ? ቃላብ፣ እሱን ለመጻፍ የምንጠቀመው ኬን ነው። ኬ። ስለዚህ ቃላብ ለማለት ኬ ኤ ብዬ ነው የምጽፈው ማለት ነው። ስለዚህ በቀ ቦታ ኬን ተጠቀሙ። አንዳንዴ ደግሞ ኪውንም ልንጠቀም እንችላለን ማለት ነው። ግን ለእናንተ አሁን የትኛውን ልጠቀም ብላችሁ የምትጠይቁኝ ከሆነ ኬን ተጠቀሙ።
ስለዚህ ቀ ለማለት ኬ ኢ ስለዚህ ኮንሶናንቴን አውቃለሁ ለቀ ለቀ ቤቶች የምትጠቀመው ኬን እንደሆነ ለይቻለሁ ስለዚህ ቮሎቼ እንደቀድሙ ይወርዳሉ ማለት ነው ኬ ኢ አሁንም ኬ ያስለቀም ቦታውን ኬ ዩ ኬ አይ እንቀጥለው ኬ ኤ ስለዚህ ቃላ ብየ ለመጻፍ ኬ ኤ ነው መስደው ማለት ነው ኬ ኢ ኬ እዚህ ጋር ቀ የምትሏ ስ ሽ ቅ ብ ቭ እነዚህ ሳድስ ምንላቸው ስድስተኛ ሆሄያት ቫውል አይወስዱ ቆ ቋ አይደለ በዚህ መልኩ ነው የሚሄደው በብየ ለመጻፍ ደግሞ የምትጠቀመው ኮንሶናንት ማነች ቢ ከዛ በ ለማለት ቢ ኢ ቢ ዩ ቡ ለማለት ደግሞ ቢ ዩ ይሄዳል ይሄዳል ይሄንን ቀላሉ ሙሉት እናንተ እዚች ጋር ያሉትን ቫውሎች ማውረድ ነው ቨብዬ ለመጻፍ ስፈልግስ ቪ ነው የምትጠቀመው ቨብዬ ለመጻፍ ስፈልግ ቪ ነው የምትጠቀመው አሁንም ተመሳሳይ ነው ኢ ትመጣለች ቨ ቡ ቪ ቫ ቬ እያለ ይቀጥላል ማለት ነው ቮ ለመጻፍ ስፈልግ ቪ አትቀርም ማመጣት ማን ነው ዩኤ ነው እዚች ጋር ማመጣት ዩኤ ቮ ለመጻፍ ይቺን ነው የምትጠቀመው ማለት ነው ስለዚህ ከሀ እስከ ቨ ድረስ እንዴት መጻፍ እንዳለባችሁ እዚህ ጋር አይተናል በማስከተል ደግሞ ሌሎችን እንቀጥል ይሆናል ስቲል አብራችሁን ቆዩ እሺ አሁን ደግሞ ከተ እስከ አ ድረስ ያሉትን እንዴት በእንግሊዘኛ ፊደላት መጻፍ እንችላለን የሚለውን እናያለን ተ ስለዚህ የመጀመሪያው ስራችሁ እንደተለመደው ምንድነው ታደርጉት ኮንሶናንቱን ትለያላችሁ ቲ የምትለውን ኮንሶናንት ትወስዳላችሁ ማለት ነው ከዚህ ውስጥ ቲ እንደገጠሚ ሁለቱም የሚመሳሰል ሼፕ አላቸው ቲን ትወስዳላችሁ አይደለ የመጀመሪያው ደግሞ ተ ለማለት ኢ ነው የምወስደው ቱ ቲ ታ ቴ ት ቶ ቷ እንደዚህ ትጠቀማላችሁ ማለት ነው ኢ ዩ አይ ኤ ኢ እዚህ ጋር ምንም ቫውል የለኝም ኦ ዩ ኤ ስለዚህ በዚህ በመደዳቸው እነዚህን ቫውሎች የቀያየራችሁ ትጠቀማላችሁ ቸን ለመጻፍ ደግሞ የምትጠቀመው ኮንሶናንት ማን እንደሆነ መለየት አለባችሁ ሌሎቹ እንደምታያቸው ተ ለመጻፍ ለምሳሌ አንድ ኮንሶናንት ነች አምትወስደው ቀደም ሸን ለመጻፍ ኤስ ኤች ወስጃለሁ ደብል ኮንሶናንት ይባላል ሁለት ኮንሶናንቶችን ነው የሚወስደው ቸም እንደዛው ሲ እና ኤች የሚባሉትን ሁለት ኮንሶናንቶችን አንድ ላይ የሚወስደው ቸርነት ብዬ ስጽፍ ሲ ኤች እንደዚህ አድርጌ ነው ቸርነት ብዬ የምጽፈው አይደለ ስለዚህ ቸ ሲ ኤች ተወስዳለች ማለት ነው ቀጥሎ ኢ ያደርጋሉ ቸላ ማለት ሲ ኤች አሁንም አትለቅም ቦታውን ሲ ኤች ዩ ሲ ኤች አይ እያለ ይቀጥላል ፋይናሊ ሲኤች ቹዋለ ማለት ዩኤን ነው ማመጣት ዩኤን አመጣታለሁ ይሄ ደግሞ ሃ ነው አይደለ ሃን ደግሞ ቀድም ሁለት አይተናል ሃለይተዋና ሃመር ሆአለ ስለዚህ ድምጹ ተመሳሳይ ነው ድምጹ ተመሳሳይ እስከሆነ ድረስ ደግሞ የምትጠቀሙት ቮላ ኮንሶናንት ከቀድሙ ጋር ተመሳሳይ ነው ማለት ነው ሃ ብዬ ለመጻፍ ኤች ኤ ሁ ብዬ ለመጻፍ ኤች ዩ ሂ ብዬ ለመጻፍ ኤች አይ ያልኩኝ እቀጥላለሁ ማለት ነው ነ እምትለዋ ጋር እንምጣ ነ ለመጻፍ እምትጠቀማት ማን ነው ኤን ነው ነ እምትለዋን ለመጻፍ ኤን ኮንሶናንት ነው ስለዳለው ከዛ በኋላ ቫውሎቼን ማውረድ ነው ማለት ነው እዚች ጋር ኤ የሆነችበት ምክንያት ቀድመን አውርተናል ይቺ ኤክሰፕሽን አለች ሀ እምትለዋ ድምጽ እዚች ጋር ሀ ብትሆን ኖሮ እዚች ጋር ድምጿ ሀ ቢሆን ኖሮ ኢ ነበር እምትሆን ሀስ ከሆነች ደግሞ ድረስ እዚች ጋር ኤን ነው የምወስደው ማለት ነው ኤን ኢ NU NI NA ስለዚህ ና አ ላ ምናምን ድምጾች A ነው የሚሰጡን ማለት ነው A ነው የምንጠቀመው በቀጣይ ኘ የሚለው ጋር ደርሰናል አይደለም ኘ ኘን የምገልጸው በምን አይነት ኮንሶናንት ነው ቸን ለምሳሌ ቀደም በCH ገልጫለሁ ኘም እንደዛው ሁለት ምኖችን ይወስዳል ሁለት ኮንሶናንቶችን ይወስዳል እነማናቸው እስቲ ጋስ አድርጉ ሁለት ኮንሶናንቶቹ እነማን ናቸው? ጂ እና ኤን ጂ እና ኤንን አንድ ላይ በማድረግ ጊዜ ኘ የሚል ድምጽ ይሰጠኛል ማለት ነው። ኘ ቀጥሎ ቮሎችን ማውረድ ነው። ኢ ኘ ጂ ኤን አለች አሁንም ኒው ጂ ኤን አይ
ያደረኩ ይመረ ነው GN አለች ቫውሎቹን ያቀያየሩ ማስቀመጥ ነው አይደለ? እዚህኛው ጋር እንምጣ ከአ እስከ ኦ ድረስ ከአ እስከ ኦ የአማርኛ አናባቢ የሚባሉት ለማናቸው እነዚህ ናቸው እዚህ ጋር የምታዩቸው ከአ እስከ ኦ ያሉት የአማርኛ ምንድናቸው አናባቢ ናቸው የእንግሊዘኛ አናባቢ ለማናቸው ኤ ኢ አይ ኦ እና ዩ እነዚህ አምስቱ ናቸው አይደለ አማርኛ ደግሞ አናባቢው የአማርኛ ደግሞ ቫውል እንደማናቸው አ ኡ ኢ አ ኤ እ ኦ አናባቢ ናቸው እነዚህ ማለት ነው ስለዚህ አናባቢ ከሆኑ ደግሞ ምን አይፈልጉም ኮንሶናንት አይፈልጉም ማለት ነው እስካሁን እንዳየነው ከሆነ ተ ለመጻፍ ቲ የምትባል ምን ፈልጋሉ ኮንሶናንት ፈልጋሉ ነገር ግን እነዚህ አናባቢዎቹ ለመጻፍ ራሳቸው ቫውሎቹ ብቻ ናቸው የሚገልጿቸው አናባቢ አይፈልጉም አብዬ ለመጻፍ ስፈልግ ኤ ብቻ ነች አበበ ብዬ ስጽፍ ለምሳሌ አበበ ስል በኤ ነው የሚጀምረው አይደለ ስለዚህ ብቻዋን ነው የምትሆነው ማለት ነው አ ኡ ኡ ለማለት ደግሞ ዩ እንደምታዩት ከሆነ እዚች ጋር ዩ እዚች ጋር ትመጣለች አይደለ ዩ ቀጥሎ ደግሞ አይን ማምጣት ነው እዚች ጋር ኢ ለማለት ደግሞ አይን ወስዳለሁ አ ለማለት ደግሞ ድጋሚ ኤን ወስዳለሁ ማለት ነው እዚች ጋር ኤ ለማለት ኢን ወስዳለሁ እ ለማለት እዚች ጋር እን ነው የምወስደው እዚች ጋር ወይ ደግሞ ባዶም ሊሆን ይችላል እን ወስዳለሁ እዚች ጋር ኦ ለማለት ደግሞ ኦ ነው ስላለው ማለት ነው እዚህ ጋር ኦ ኦ የምትል ድምጽ አማርኛ ላይ ትኑራት ኑራ አይ ዶንት ኖ እሷን ደግሞ ቀድም ባልኳችሁ ዩ እና ኤን በማስቀመጥ ትጠቀማላችሁ ማለት ነው ስለዚህ ከከሚለው አንስቶ እስከ ፐ ድረስ ይቀሩናል አይደለ ስለዚህ ለዛሬው እዚህ ጋር እናበቃና በቀጣይ ከከ ጀምሮ እስከ ፐ ደግሞ ድረስ ያሉትን እዚች ጋር አስቀምጥላችኋለሁ የቀጣዩ አጥር የምትል ቪዲዮ ነው የምትሆነው በጣም ቀላለው እንደምታዩት አላቅም ለእናንተ ምናልባት ከብዳችሁ ከሆነ አይ ዶንት ኖ በጣም ቀላለው ግን እንደምታዩት ኮንሶናንቶቹ መጀመሪያ ያሰለያላችሁ ተቤቶችን ለመጻፍ ከዚህ ውስጥ የምትጠቀመው ኮንሶናንት ማን ነው ቲን ቲን ኮንሶናንት ወስዳለሁ ከዛ በኋላ ተ ለማለት ኢን ወስዳለሁ ቱ ለማለት ዩን ወስዳለሁ ቲ ለማለት አይን ወስዳለሁ እናንተ መሸምደድ ያለባችሁ ምንድነው ለተ የሚያስፈልገኝ ኮንሶናንት ቲ መሆኑን ማወቅ አለብኝ በማስከተል ደግሞ ለነዚህ ለመጀመሪያው ለሁለተኛው ለሶስተኛው ለአራተኛው in yun ayin en in እዚህ ጋር ደግሞ ባዶ እንደዚህ ያደረጋችሁ ትጠቀማላችሁ ማለት ነው በዛሬው መሰረት የሆነች ነገር እዚች ጋር ለምሳሌ ስም ሊሆን ይችላል ወይ ደግሞ ችግር የለውም ቴሌግራምም ላይ የምትጻጻፉትም የሆነ ቴክስትም ሊሆን ይችላል አንድ ሶስት ቃላቶችን ንጻፍና እንዴት በእንግሊዘኛ አልፋቤት መግለጽ እንችላለን የሚለውን ለማየት እንሞክር ለምሳሌ አ በ የሚለውን በየትኞቹ የእንግሊዘኛ ኮንሶናንት እና ቫውሎች ጽፈዋለሁ ለምሳሌ ደግሞ ቴሌግራም ቻት ላይ እንዴት ዋልክ ወይ ደግሞ እንዴት ዋልሽ በየ ለመጻፍ ስፈልግ እንዴት ነሽ በየ ለመጻፍ ስፈልግ ተመሳሳይ ነው አይደለም እነዚህ እንዴት የምትሏ የአማርኛ ወርድ ነች ምጽፋት ግን በመንድ ነው በእንግሊዘኛ አልፋቤት ነው አይደል ስለዚህ እንዴት ጽፋለሁ የሚለውንም እናያለን በማስከተል ደግሞ ሌላ ስም ለምሳሌ መኪና የሚለውን እስቲ ሶስቱን ለመጻፍ እንሞክር በጣም ቀላል ነው ይሄን መጻፍ መቻል አለባችሁ እሺ እዚህ ጋር እንደምታዩት ሶስት የአማርኛ ቃላቶችን አስቀምጫለሁ አበበ እንዴት ነሽ መኪና ይሰኛል አይደለ አበበ የሰው ስም ሲሆን እንዴት ነሽ የሚለው ደግሞ ምንድነው የተለያዩ ቴክስቶች ላይ እንደዚህ ብላችሁ ልጽፉት ይችላልላችሁ አይደለ ስለዚህ ይሄኛው ማንኛውንም የአማርኛ ቃላት እንዴት መጻፍ እንደምንችል ይጠቁመናል ሶስተኛው ደግሞ መኪና ስለዚህ ሶስቱን ለመጻፍ እንሞክር አ እምትሏን ለመግለጽ እምትጠቀመው የእንግሊዘኛ ፊደል ምንድነው ኤ አ አማርኛ ላይ ከሚገኙት ከአ እስከ ኦ ያሉ የአማርኛ አናባቢ ፊደላት ውስጥ አንዷ ነች አማርኛ ላይ አናባቢ እንዳሉን አይተናል አይደለ አማርኛ ላይ ያሉ አናባቢዎች ደግሞ እነማን ናቸው አ ኡ ኢ አ ኤ እና እ እነዚህ አናባቢ ናቸው አን በምን እንተካታለን በኤ እንተካታለን በስልስ ቢ በምትል ኮንሶናንት እተካታለሁ ነገር ግን ምን ቫውል ያስፈልጋታል አይደለ በስል አጠገቧ ኢ ታስፈልገኛለች በ ለ ገ የመጀመሪያዎቹ የአማርኛ ፊደላት ኢ የሚለውን ቫውል ይወስዳሉ ስለዚህ እዚህ ጋር በካልኩኝ ቀጥሎ ተመሳሳይ ናቸው ይሄን ይወስድልኛል ማለት ነው በማስከተል እንዴት ነሽ በየስጽፍ
አ አንዷ አናባቢያችን ነች አይደለ? እም አንዷ አናባቢያችን ነች። ይቺን ሪፕረዘንት ለማድረግ ኢን እንደምትጠቀም ቀደም አይተናል። በማስከተል ን ለምሳሌ ነ ኑ ኒ ና ኔ ን ኑ ሚሉትን እኔ ነ ለማለት ለምሳሌ የምትጠቀመው ኮንሶናንት ኤን ነው አይደለ? ቀጥሎ ኢ ኤን አትቀርም ሁሉም ጋር ኤን እስቲ ሁሉም ጋር እንጻፋት ኤን ሁሉም ጋር አትቀርም ነቤት ውስጥ እስከሆነን ድረስ ቀጥሎ ኑ ለማለት ዩ ነው እንደዳለው አይ ነው እንደዳለው እንደተለመደው ከላይ ነው ይዛችሁት የምትመጡት ኤ ነው እንደዳለው ኢ ነው እንደዳለው እዚህ ጋር ምንም አይነት ቮል አልፈልግም ኦ ነው እንደዳለው በዚህ መልኩ ነው የምጽፉት አሁን ደግሞ እኛ መጻፍ ይፈልገው ነው ንን ነው እንደምታዩት እቺ ነሽ ን ኤን ብቻ ነው ማስቀምጣት ማለት ነው ዴ ዴ ለማጻፍ በኔ በኩል ነው የምመጣው አይደለ ኢን ነው ሞስዶ ማለት ነው እንዴት ነሽ ስለዚህ ነ እዚች ጋር ደግሞ እቺ ነች ኤን ኢ እንደምታዩት እዚህ ጋር ኤን ኢ ተደርጋለች ሽ ደግሞ ቀድም ተዘካላችሁ በሁለት ኮንሶናንት ነው የምትገለጸው ብለናል ሽ ሽ የምትገኘው ደግሞ ን የምትለዋ ሳድስ ጋር ስለሆነ ምንም አይነት ቮል አትወስድም ሽ እንዳለች ኤስ ኤች ትቀመጣለች ማለት ነው መኪና በሚል ጊዜ መ በኤም ኢ ይገለጻል ኪ ደግሞ በኬ አይ ይገለጻል ኪ ኒ ጋር ነው ያለው እዚች ጋር አይን ነው የሚወስደው ማለት ነው ና ስልስ ና ደግሞ ይሄው እዚች ጋር ራሷ ና አለች ኤን ኤ ነው ወስዳለው ማለት ነው በዚህ መልኩ ተጽፋላችሁ ማለት ነው ስለዚህ ከሞላ ጎደል የዛሬው ትምህርታችን ይሄን ይመስላል ትምርቱን ከማጠቃለላችን በፊት የሆነች ነገር ልንገራችሁ መ ኪ ና ብዬ ቀደም ጽፌ ትዚላችኋል አይደለ መን ለመጻፍ መጠቀመው ምንድነው ኤም ኤ ነው መን ለመጻፍ መን ለመጻፍ ኤም ኢ ተጠቀምኩኝ ኪ ለመጻፍስ ኬ አይ ና ለመጻፍስ ኤን ኤ ልዩነቱ እስቲ ምንድነው መስል አንድ ድምጽ ነው መ በአንድ ፊደል ይወከላል አማርኛ ላይ መስል እዚህ ጋር ግን በሁለት ፊደል ይወከላል እንግሊዘኛ ላይ ስለዚህ አማርኛ ላይ የምትረዱት ምንድነው እዚህ ጋር ስንት ድምጽ ነው የሚወጣው ሶስት ድምጽ መ ኪ ና የሚሰጠኝም ሶስት ፊደል ነው እንግሊዘኛው ላይ ስመወጣው ድምጽ መ ኪ ና ሶስት ድምጽ የሚሰጠኝ ፊደል ግን 1 2 3 4 5 6 6 ፊደላቶች ነው የሚሰጠኝ ስለዚህ ሶስት ድምጽ 6 ፊደላት የአማርኛና እንግሊዘኛው ልዩነት ይሄ ለምን መጣ እንግሊዘኛ ላይ ለምን በዛ አማርኛው ላይ እኩል ለምን ሆነ አማርኛ ቮሉንም ኮንሶናንቱንም አንድ ላይ ጨምቆ ነው የሚያስቀምጠው አማርኛ ላይ አናባቢዎችን ለይቶ የመጻፍ ትምህርት አለ አማርኛ ሷሶ ላይ ለምሳሌ መ ኪ ና እዚህ ውስጥ አናባቢም ተነባቢም አለ በእንግሊዘኛ ምን እንለዋለን ቮልም ኮንሶናንትም እዚህ ውስጥ አለ መ የምትለው ውስጥ ኪ የምትለው ውስጥ እንደዛው አማርኛ አናባቢውንም ተነባቢውንም አንድ ላይ ነው ጨምቆ የሚያስቀምጠው ይሄንን አማርኛ ላይ ምናልባት የአማርኛ ትምህርት ላይ ተመራችሁ ከሆነ ይሄንን እስከ አናባቢው ተንትናችሁ ጻፉ የሚባል ትምህርት አለ ስትጽፉት እንዴት ነው የምታደርጉት ም እ ትላላችሁ ምን ማለት ነው እቺ ይቺን የመን ሳድሷን ምን ወሰድኩኝ ቀጥሎ አናባቢ እንግሊዝ አማርኛ ላይ እነማን ናቸው ከአ እስከ ኦ ናቸው ብያለሁ አጠገቧ እንደ እንግሊዘኛው ማለት ነው ከኤም አጠገብ አስቀምጣለሁ አይደለ ይቺን አስቀምጥኩኝ ኪን ስጽፍ ደግሞ ክ ላሉ አያችሁ አሁንም ሳድሱ ነው የምወስደው ም ክ ከዛ ኢ ላሉ አያያችሁት ነው ክ ኢ ማለት አያት ክ ኢ እንደዚህ ነው በእንግሊዘኛው አይነት ማለት ግን አማርኛ ላይ እንደዚህ አንጽፈም ይሄ ሲተነተን ነው ናን ስጽፍ ደግሞ አይደለ ን አ እንደዚህ ሲሆን አማርኛውና እንግሊዘኛው ይመሳሰላል አያችሁት እዚህ ጋርና ይሄንን ከኢ ይሄ ደግሞ ኬአይ ነኢ ኤንኤ ነአ አይ ሚን ሶሪ ነአ በሚል ጊዜ ኤንኤ ተቀማለው ነገር ግን አማርኛ እንደዚህ አይጽፍም ይሄ ሲተነተን ነው አማርኛ እንደዚህ አይጽፍም ስለዚህ የአማርኛና እንግሊዘኛ ይሄ ልዩነት የመጣበት ምክንያት ምንድነው አማርኛ ቮሉንም ኮንሶናንቱንም እዛው በውስጥ አዋቂነት ነው የሚይዘው እንግሊዘኛ ግን ፊት ለፊት ቮሉንም ፊት ለፊት ነው የምታዩት ኮንሶናንቱንም ፊት ለፊት ነው የምታዩት አይ ሆፕ የዛሬው ትምህርት ጠቅሟችኋል ብዬ ተስፋ አደርጋለሁ ከዚህ በኋላ በርግጥ አልጨረስነውም ከ አንስቶ እስከ ፐ ድረስ ያሉትን በቀጣይ እንሰራቸዋለን እነሱን ዛሬው እንደሰራነው ግን ተመሳሳይ ቴክኒክ ነው የምትጠቀሙት መጀመሪያ ላይ ኮንሶናንታችሁን ትለያላችሁ መን ለመጻፍ ኤም የምትባል ኮንሶናንት መጠቀም እንዳለባችሁ ማወቅ አለባችሁ ቀጥሎ ደግሞ ኢን ተወስዳላችሁ ማለት ነው በማስከተል ከኢ ቀጥሎ ሙ ለማለት ኤም ዩ ቅድም ባየነው መሰረት ትቀጥላላችሁ ማለት ነው በዛ መሰረት ተለማመዱት ቀጣይ ላይ አጠር ባለሽ ቪዲዮ እሱን ከቨር ለማድረግ ሞክራለሁ ስለዚህ ከዚህ በኋላ የሰው ስምን ስጽፉ ወይ ደግሞ ቴክስት በመተጻጻፉ ጊዜ ተመሳሳይ ችግሮችን መስራት የለባችሁም
በዛሬው በተማርነው መሰረት አስተካክላችሁ ትክክለኛ ስፔሊንግ እየተጠቀማችሁ ትክክለኛ ቫውልና ኮንሶናንትን እየተጠቀማችሁ መስራት ይተበቅባችኋል ማለት ነው። ይሄንን ማወቅ ሌላ አንድ ተጨማሪ ጥቅም ምንድነው? ለምሳሌ ብዙ ሰራተኞች ፓወር ግዝ የሚባል ኪቦርድ ላይ አማርኛን የሚጽፉበት የምትጠቀሙበት አፕሊኬሽን አለ አይደለ? ይሄንን ኮንሰፕት ነው የሚጠቀሙ። ኪቦርዳችሁ ላይ ሄዳችሁ ና የሚለው ለመጻፍ በመትፈልጉ ጊዜ ኪቦርዳችሁ ላይ ኤን እና ኤን ነው የምትነኩት። ኤንን ተነካላችሁ፣ ኤን ተነካላችሁ። ስለዚህ ይሄንን ማወቅ ለዛም ይጠቅማል ማለት ነው። ስለዚህ እሱንም ኮንሲደር እያደረጋችሁ የዛሬውን ትምህርት በዚሁ አጠናቀቅ ያለው። ቀጣይ ላይ እንዳልኳችሁ የተቀሩትን ከከ እስከ ፐ ድረስ ያሉትን እንዴት እንደሚጻፉ ማሳያችሁ ይሆናል። አመሰግናለሁ።